ወቅትን ተከትሎ የሚመጣ የኢንፍሉዌንዛ በሽታ በአገሪቱ መከሰቱን የጤና ጥበቃ ሚኒስቴር አስታወቀ። በአሁኑ ወቅት በአገሪቱ ያለውን ቀዝቃዛ የአየር ሁኔታ ተከትሎ ሁሌም በየዓመቱ በዚህ ወቅት እንደሚታየው ወቅታዊ ኢንፍሉዌንዛና ሌሎች ጉንፋን መሰል በሽታዎች መከሰታቸውን የፌዴራል የጤና ጥበቃ ሚኒስቴር አስታውቋል። ከስምንት ዓመት በፊት በአገሪቱ በተቋቋሙ የኢንፍሉዌንዛ በሽታ ቅኝት ጣቢያዎችና ከተለያዩ ሆስፒታሎች በተገኘ መረጃ መሰረት ቁጥሩ እየጨመረ መምጣቱን ሚኒስቴሩ እንዳረጋገጠ ነው የገለጸው። የኢንፍሉዌንዛ በሽታ በቫይረስ አማካኝነት የሚመጣ የመተንፈሻ አካል በሽታ ነው። በሽታው ከሰው ወደ ሰው የሚተላለፈው ህሙማኑ በሚያስሉበትና በሚያስነጥሱበት ወቅት ከአፋቸውና ካፍንጫቸው በሚወጡ ነጠብጣብ ፈሳሾች አማካኝነት ነው። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ዳዲ ጁማ እንደተናገሩት አሁን ላይ የተከሰተው በH1N1 ኢንፍሉዌንዛ ዝርያ ውስጥ የሚካተት ነው። በክልልና በአዲስ አበባ በሚገኙ የክትትል ጣቢያዎች በኩል እንደተረጋገጠውም አሁን የተከሰተው ኢንፍሉዌንዛ ለሊት ላይ ያለውን ቅዝቃዜ ተከትሎ የመጣ መሆኑን ዶክተር ዳዲ አስረዳል። በሽታው አዲስ አለመሆኑና ከአውሮፓውያኑ 2009 ጀምሮ ያለና ቀለል ያለ ህመም የሚያስከትል የመተንፈሻ አካል በሽታ መሆኑን ገልጸዋል። ከመተንፈሻ አካል በሚወጡ ፍሳሾች በተበከለ እጅ መሐረብና የተነካኩ ቁሳቁሶች አማካኝነትም ይተላለፋል ብለዋል። ወቅቱን ተከትሎ በሚከሰተው በዚህ በሽታ የተያዙ ሰዎች በወቅቱ ህክምና ካልተደረገላቸው ቀደም ብሎ እንደ ሳምባ፣ የአስም፣ የስኳር፣ የልብና የመሳሰሉ ስር የሰደዱ በሽታዎች ባሉባቸው ህሙማን ላይ የሚጠና መሆኑን ሚኒስቴሩ ገልጸዋል። አልፎ አልፎም እስከ ሞት ሊያደርስ እንደሚችልና በተለይም ስር የሰደዱ በሽታዎች ህሙማን፣ አረጋውያን፣ ህጻናትና እርጉዝ ሴቶች ለዚህ አደጋ በእጅጉ ተጋላጭ ናቸው ብለዋል። በኢትዮጵያም የቅዝቃዜ ወቅትን ተከትሎም በሚከሰተው የኢንፍሉዌንዛ በሽታ እነዚህ ስር የሰደዱ በሽታዎች ያሉባቸውና በወቅቱ ወደ ህክምና የማይሄዱ ሰዎች ለልፈተ ህይወት ሊጋለጡ እንደሚችሉ ሚኒስትሩ አስታውቋል። በአሁኑ ወቅትም ከተለያዩ ጤና ተቋማት ከቅኝት ጣቢያዎች በተገኘ መረጃ በጥር ወር ከተመረመሩ 32 ሰዎች ውስጥ የአስም፣ የሳምባና የስኳር በሽታ የነበረባቸው 4 ሰዎች ህይወታቸው አልፏል ነው ያለው። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፕ።